ፓታንም ከአሸባሪዎቹ ጋር ተመሳስሎ ወደ ባቡር ውስጥ ይገባል ባቡር ውስጥ እንደገባም ሁሉም አሸባሪዎች እሱን ለመደብደብ ይሞክራሉ እነዚህ ሁሉ አሸባሪዎችም አንዱን ፓታንን ማሸነፍ ያቀታቸዋል በባቡር ውስጥ የሚገኙትን ሁሉንም አሸባሪዎች ከደበደበ በኋላ አንደኛውን ግን ማሸነፍ ያቅተዋል ፓታንም በስተመጨረሻ ተሸንፎ እጁን ሰጥቷል ሁሌም ከፓታን ጎን የማይጠፋው ታይገር የተባለው ጓደኛውም ይመጣል ሰላም ሰላም ሁሉም ፊልማችን ጀምሯል በዛሬ ሁሉም ፊልም የምንመለከተው ፓታን የተሰኘውን በ2023 የወጣው ምርጥ ፊልም ይሆናል ፊልሙ ከተመቻቹ ላይ ካርጉት ለቻናላችን አዲስ የሆናችሁ ሰዎች ደግሞ ቻናሉን ሰብስክራይብ በማድረግ እና የደውሎ አንበተን በመጫን ቤተሰብ መሆን ትችላላችሁ ነገር ግን ውድ ቤተሰቦች እነዚህን ፊልሞች ሰርቶ ለእናንተ ለማቅረብ ብዙ ልፋትና ድካም አለውና ቢያንስ ይህንን ቪዲዮ ላይክ በማድረግን የማገዙ እንዳረሱ ወደ ፊልሙ ፊልሙ የሚጀምረው እንደ ሮፒያን አቆጣጠር በ2019 ነው በጊዜውም የህንድና የፓኪስታን መንግስት በትልቁ ዝግብ ውስጥ ገብተዋል እነዚህ ሁለት መንግስታትም ለበርካታ ጊዜ ጠላት ሆነው ቢቆዩም አሁን ላይ ግን ከዚያ የበለጠ ችግር ውስጥ ገብተዋል የፓኪስታን የጦር ጄኔራል የሆነው ቃደረም ቁጭ ብሎ ስለ ዜናው ይሰማል ቃደረም ዜናውን እንደሰማ ጂም ወደ ሰው ጋር ይደውላል ጂም ማሁን ላይ ፊክስ ኤክስ የተባለ ትልቅ ያሸባሪዎች ቡድን መሪ ነው ቃደረም በጂም አማካኝነት ህንዶች ላይ ጥቃት ማድረስና እነሱን መበቀል ይፈልጋል ፊልሙም ሶስት አመታት ወደፊት ደፊት ይሻገራል የጂም ያሸባሪ ቡድኖችን በአፍሪካ ውስጥ ከባድ የመሳሪያ ዝውውር እያደረጉ ነው ከአሸባሪዎቹ መካከልም የጂም ቀኝ እጅ ሆኖ የሚሰራው ሰው አንድ ነገር እንደቀራቸው ተናገረ በእስር ቤት ውስጥ የሚገኝ ፓታን የተባለ ሰው ለረዥም ዓመታት እያስቸገረ እንደሆነም ነገራቸው ከአፍሪካ ከመውጣታቸው በፊትም ፓታንን መግደል እንዳለባቸው አስታወሳቸው ይህ ፓታን የተባለው ሰውም ለረዥም ዓመታት በጂም ሰዎች የተሰቃየ ቆይቷል ቢሆንም እስካሁን ድረስ ፓታንን ማሳመን ይቻል አንድም ሰው የለም ፓታንም ጂምና ሰዎቹ ከሃዲ በመሆናቸው እንደሚያዝንላቸው ተናገረ እሱ በበኩሉ መቼም ሀገሩን እንደማይከዳም ይናገራል ፓታንም ወደ እሱ የመጣውን የጅም ሰው ሩቢና ስለምትባል ሴት ያቅ እንደሆነ ጠየቀው የጅም ሰውም ለፓታን ከመመለስ ይልቅ እሱ ለሽቁ ደቅኖ ማስፈራራት ጀመረ ፓታንም አሸባሪዎቹ ከዚህ በላይ በህይወት እንዲቆዩ አልፈለገም እስር ቤት ውስጥ እሱን ሲያሰቃዩት የነበሩትንና ሁሉንም አሸባሪዎች ይገላቸዋል አሸባሪዎቹንም ከገደላቸው በኋላ የእነሱን ሄሊኮፍተር ጠልፎ ይሄዳል ትዕይንቱ ሲቀየር ፊልሙ በህንድ ውስጥ የምትገኝ አንድ ናንዲ የምትባል ሴትን ያሳየናል ናንዲም በቢሮ ውስጥ በስራ ተጠምዳለች ፓታንም ከዚህ በፊት አሸባሪውን የጠየቀውን ሩቢና የምትባል ሴትን በካሜራ ተመለከተች ሩቢናም አሁን ላይ የምትገኘው በፈረንሳይ እንደሆነ አወቀች የስራ ባልደረባዋንም ወደ ፈረንሳይ የሚሄዱበትን ትኬት እንዲቆርጥ አደረገችው ወደ ፈረንሳይም በረራ እያደረጉ እያለ ስለ ፓታን መናገር ጀመረች ለረዥም አመታትም የፖሊስነት ስራዋን ስሰራ አንድም እንደ ፓታን አይነሳው እንዳላጋጠማት ትናገራለች ለስራ ባልደረባዋን ፓታን ከሚ ከሚባለው በላይ ጠንካራ ሰው እንደሆነ ነገረችው ወደ የትኛውም ኦፕሬሽን እሱ ከሌለ ጉለት እንደሚሰማትም ነገረችው የስራ ባልደረቧም ይህ ጀግና ፓታን አሁን ላይ የት እንደሚገኝ ይጠይቃታል በሚያሳዝን ሁኔታም ከሁለት አመት ወዲህ እንዳላየችውም ነገረችው ከሁለት አመት በፊትም ፓታን አንድ ጉዳይ ይዞ ነበር በጉዳዩ ዙሪያ ምርመራ እያደረገ በዛው ነው ጠፍቶ የቀረው ናንዲኒም ይህንም በምትናገር ሰዓት ፊልሙ ወደ ተውስታ ይገባል በጊዜውም ፓታን ከፍተኛ ጉዳት ደርሶበት በሆስፒታል ተኝቷል ናንዲኒም ወደ ሆስፒታሉ በምትሄድ ሰዓት ፓታን ስፖርት እየሰራ አገኘችው ሰውነቱንም ከዚህ በላይ ማዳከም እንደሌለበት ነገረችው ፓታንም ሆስፒታል ውስጥ ገብቶ ለመቆየት የወሰነው በእሷ ምክንያት እንደሆነ ይነግራታል ናንዲኒም ጤንነቱ ሙሉ ለሙሉ ከተመለሰ አንድ ስራ ለሱ ልሰጠው እንደመፈልግ ነገረችው ፓታንም ስራው ምን እንደሆነ ይጠይቃታል ናንዲኒም ስለ አዲሱ ተልኮ መናገር ጀመረች በመጀመሪያም አርኤw የተባሉትን የፖሊስ የምርመራ ቡድን አባላት ከያሉበት ሰብስባቸው ብላ ነገረችው ሁሉም አባላቶች ሲሰበሰቡ ቀጣይ ውቅዳችንን ያን እነጋገራለን ብለው ትወጣለች ፓታንን ብዙ ሰዓት ሳይፈጅበት የአርኤw አባላትን በሙሉ ይሰበሰባል ናንዲኒም ወደ ኮሮኔል ሉትራ ጋር ትሄዳለች ፓታን ካሰባሰባቸው የአርኤw አባላት ጋር አብሮ እንዲሰራም ሀሳብ አቀረበችለት ኮረኔሉም ከፓታን ጋር መስራት ቢያስፈረውን በሀሳቡ ይስማማል። ናንዲኒም አሁን ላይ ሁሉም አባላት ስለተሰበሰቡ ስለ ቀጣዩ መናገር ትጀምራለች ከተወሰኑ ቀናት በኋላ የህንድ ፕሬዝዳንት ሳይንቲስቶች ወደ ዱባይ እንደሚሄዱ ተናገረች። በዱባይ በሚደረገው ታላቅ ኮንፈረንስ ላይም ለህንድ የሚጠቅሙ ሰዎች በሙሉ ይሄዳሉ። ከፓኪስታን ጋር የተባበሩትም የአውት ፊክስ አባላቶች ይህንን አጋጣሚ ተጠቅመው ጥቃት እንዳይደርሱ መከላከል ነው። ፊልሙን በቀጥታ ወደ ተልኮ ቀን ይሻገራል። የህንድ ፕሬዝዳንት የተለያዩ ሳይንቲስቶችም ኮንፈረንሱን ለመሳተፍ ሄደዋል። እነ ፓታንም በኮሮኔል ሉትራ መሪነት እነሱን እየጠበቁ ይገኛሉ። ባላሰቡበት አጋጣሚ ግን ሳይንቲስቶቹ እና ፕሬዝዳንቱ የሚገኙ መኪና ይፈነዳል ጉዳቱንም የደረሱት አውትፊክስ የተባሉት የአሸባሪ ቡድን አባላቶች ናቸው በህይወት የተረፉትን ሁለት ሳይንቲስቶችንም አገተው ይወስዳሉ ኮረኔሉ ሉትራም በህይወት የሚገኙትን ሳይንቲስቶች በፍጥነት እንዲያድናቸው ለፓታን ትእዛዝ ይሰጠዋል ፓታንም የአውትፊክሶችን መኪና መከተል ይጀምራል በሚያሳዝን ሁኔታ ግን አውትፊክሶች የሚጠቀሙት በጣም ጠንካራ መኪና ነው እነ ፓታን የሚይዙትን መኪናን በቀላሉ ማጋጨት ይችላሉ ፓታንና አባላቶቹም በመኪና ውስጥ ወድቀው ይገኛሉ የአውትፊክስ ስ መሪ የሆነው ጂምም ወደ እነሱ ጋር ይመጣል ጂምም ወደ ፓታን ከመጣ በኋላ በጣም መስኪን እንደሆነ ነገረው ፓታንም እስካሁን የሚያሰቃያቸው ጠላታቸው ህንዳዊ መሆኑን ሰቅ ተገረመ ፓታንን ግን ከዚህ በላይ ሌላ ነገር አስገርሞታል በህንድ ውስጥ የሚገኘው ታላቁ የምርመራ ቡድን የአርኤው አባል ባጅ በዚህ ሰው ያንገት ላይ መመልከቱ ነው ጂምም ለፓታን ናንዲኒን እንዳያምናት ነገረው ፓታንም ይህ ናንዲኒ መካከል ትልቅ ችግር እንዳለ ተገነዘበ የነ ፓታን መኪናም ከተወሰነ ደቂቃ በኋላ ስለሚፈነዳ ጂም እነሱን ትቶ ይሄዳል መኪናው መፈንዳቱ በፊት ሰዎቹን ለማዳን ይሞክራል ሰዎቹ ግን በመኪና ውስጥ ተቀርቅረው ስለሚገኙ መውጣት አልቻሉም ከቦታው ላይ ፓታን እና አንድ ሰው ብቻ በህይወት ሲተርፉ መኪናው ይፈነዳል የበንዲ እንዳለ ጂም ዶክተር ሰሃኒ ናፍኖ ወደ ሄሊኮፍተሩ ወስዶታል ሌላኛውን ሳይንቲስት ዶክተር ፋሩኪንንም ለመውሰድ ይሞክራሉ ፓታንም ከጂም ቀድሞ ይህንን ሰው ማዳን ይችላል ፓታንም ዶክተሩን ካዳኖ በኋላ በመኪና ላይ ከጂም ጋር መጣላት ይጀምራል የተወሰነ ሰዓት ፓታንና ጂም ከተደባደቡ በኋላ ጂም ወደ ሄሊኮፍተሩ ይሄዳል ፓታንም ወደ ህንድ ከተመለሰ በኋላ የተፈጠረው ነገር በሙሉ ይዘግባል የአርኤው ወኪሎችን በመኪና ውስጥ ፈንድተው እንደሞቱም ተናገረ በተጨማሪም አንደኛውን ዶክተር ሲያድነው ሌላኛው ደግሞ በጂም እንደተወሰደም እውነቱን ነገራቸው ፓታንም ሁሉንም ነገር ተናግሮ ከጨረሰ በኋላ ስላጋጠመው ስለ እንግዳ ሰው ስለ ጂም ይጠይቃል ኮረኔሉ ትራም ስለ ጂም ለፓታን ማስረዳት ጀመረ ጂምም እንደሱ ያለ ጎበዝ ደብሊው አባል እንደነበር ነገረው እሱ ምርመራ በሚያደርግ ሰዓትን ባለቤቱ በሶማሊያ አሸባሪዎች ትያዛለች አሸባሪዎቹም ከህንድ መንግስት ጋር ድርድር ጠይቀዋል የህንድ መንግስት ግን ስለዝች ሴት ብዙ ብዙም አልተጨነቀም በዚህም ምክንያት አሸባሪዎቹ የጂምን እርጉዝ ሚስት በፊቱ ይገሏታል ከዚህ ክስተት በኋላ ጂምም ለህንድ መንግስት ጠላት ይሆናል ፓታንም ታሪኩን እንደሰማ በጣም ያዝናል በጊዜው ለተፈጠረው ነገር ሐላፊነቱን የሚወስደው የህንድ መንግስት እንደሆነ ተናገረ ፓታንም ይህንን ታሪክ ከሰማ በኋላ ስለ ጂም የበለጠ ማጥናት ይፈልጋል ከቡድን አባላቶቹ ጋር ሆኖም በጂም ዙሪያ ስላሉ ሰዎች ማጥናት ይጀምራል የዚህን ሰዓትም የኢንተር ሰርቪስ ኢንተሊጀንት የሆነችው ሩቢናም ከእሱ ጋር ግንኙነት እንዳላ ታወቀ ሩቢናም አሁን ላይ ስፔን በሚገኘው የጂም መኖሪያ ውስጥ እንደምት አወቀ ፓታንም በፍጥነት ወደ ስፔን ሄዷል ሩቢና ወደምትገኝበት ድግስ ውስጥ ምዶ መፈለግ ይጀምራል ፓታንም ብዙ መረጃ ስለ ሩቢና ለመሰብሰብ ቦታው ማሰስ ይጀምራል የዚህን ሰዓትም ጂም በቦታው ላይ እንደሚኖር አወቀ ጂምም ፓታን በዚህ ቦታ መምጣቱ አውቋል። የጂም ሰዎችን ፓታንን ከደበደቡት በኋላ ጂም ወደ ሱ መጥቶ ማውራት ይጀምራል ፓታንም ሞኝ እንደሆነና የአውትፊክስን አባል እንዲቀላቀል ይጠይቀዋል የህንድ መንግስት ለሚያገለግሉት ሰዎች ህይወት ግድ እንደማይሰጠውም ነገረው ፓታንም ይህንን ነገር ሁሉ ቢሰማም ያውት ፊክስ ለመቀላቀል ለመከላከል አልፈለገም የዚህን ሰዓትም ጂምን የሚወስደው ሄሊኮፍተር ይመጣል ጂምም ፓታን እነሱ መቀላቀል ፈቃደኛ ስላልሆነ ሰዎቹ እንዲገሉት ተናግሮ ይሄዳል ጂምም እንደ ሄደ ፓታንን ለመግደል ይዘጋጃሉ ሩቢናን ፓታንን ለማዳን ተወሰነና ሰዎቹ መደብደብ ትጀምራለች። ልዩ የሆነ የማርሻል አርት ችሎታ ስላላትን በቀላሉ ሰዎቹን ትመታለች። ፓታንም ሩቢናን እየተከተላት ይሮጣል የተቀሩት የጂም ሰዎችን በእነሱ ላይ ሲተኩሱ በአንድ ቦታ ላይ ይመሸጋሉ። የዚህን ሰዓትም ሩቢና በጥይት መመታቷን አወቀ ወቀ ለ ሰዓታት ያህልም ሩቢና ራሷን ከሰተችበት ትነቃለች። ፓታንም ገና እንደነቃች እንዴ ከጂም ጋር አብራን እንደምሰራ አሁንም ለምን እንዳዳነችው ይጠይቃታል ሩቢናም አንድ ቫይረስ ፍለጋ ወደ ጂም ጋር እንደሄደች ነገረችው ፓተንም ስለምን ቫይረስ እንደምታወራ ይጠይቃታል ሮቢናም ጂም አሁን ላይ በቤተ ሙከራ ውስጥ አሰርቶ ያስቀመጠው ቫይረስ እንዳለ ተናገረች በዚህ ቫይረስ አማካኝነትን በርካታ ህንዳውያኖችን ለመግደል አስቧል የሩቢና ቅደም ይህንን ከማረጉ በፊት ያንን ቫይረስ ከሱ ላይ መስረቅ ነው ፓታንም ይህንን ሲሰማ ይደሰታል ሩቢናም አሸባዲ እንዳልሆነች ና ለመልካም ስራም እንደምትኖር አወቀ ስለ ሩቢና ያለውን አዲስ ዜናም ለናንዲኒ ይነግራታል በተጨማሪም ጂም ሙከራ ውስጥ እያሰራው ስላለን ቫይረስ ነገራት ሩዲና ቫይረሱ የሚገኘው ሩሲያ እንዳለ ነግረዋለች ከሩዲና ጋር ሄዶ ቫይረሱን እንዲያመጣ አንዲኒ ፍቃድ እንድሰጠውም ይጠይቃታል ናንዲኒም እንዲሄድ ትፈቅድለታለች ቢሆንም ግን ብዙ ጊዜ በዛ ማባከን እንደሌለበትም ነገረችው ሩቢናና ፓታንም ሩሲያ ደርሰዋል ቫይረሱ ይገኝበታል ከተባለ ህንጻ ፍለፊትም አንድ ሆቴል ይከራያሉ ከዚህ ህንፃ ለፊትም ሆቴል የተከራዩት እንዴት አድርገው እንደሚያወጡ እቅድ ለማውጣት እንዲመቻቸው ነው ሩቢናም ቫይረሱ የሚገኝበትን ቦታ በጥልቀት ስለምታቀቅዱን በመውጣት ታግዘዋለች የተልኮ ቀን የሚደርስና ሩቢና ና ፓታን ቫይረሱ ወደሚገኝበት ህንፃ ይሄዳሉ ከጥበቃዎች ላይ ካርድ በመስራቅን በቀላል ወደ ህንፃው መግባት ችለዋል በሩቢና እርዳታ አማካኝነትን ፓታን ቫይረሱ የሚገኝበትን ቦታ አግኝተዋል ቫይረሱንም ከተቀመጠበት ሚስጥራዊ ቦታ ማውጣት ችለዋል ሩቢናም የዚህን ሰዓት ፓታን ወደ ላይ እንዲወጣ ገመድ ትለቅለታለች ፓታንም ገመዱን ይዞት ወደ ላይ ወጣ ሰዓት ሩቢና እንደካደችው አቃል ሩቢናን ፓታን የሚወጣበትን ገመድ አቃጥላት ቆርጧለች እስካሁን የተደረገው ነገርን በሙሉ ፓታንን ለማታለል ተብሎ የተደረገ ነገር ነው ሩቢና አሁንም ድረስ የጅም ታማኝ ሰራተኛ ነች ፓታንም አሁን ወንጀለኛ ተብሎ በሩሲያ ኤምባሲ የሚገኝ እስር ቤት ውስጥ ተይዟል ናንዲኒም ወደ ከመጣች በኋላ ስለተፈጠረው ነገር ጠየቀችው ፓታንም በቀላሉ በመታለሉትና ደደና ተዛው ትወጣለች ፓታንም አሁን ላይ ስለሱ ማንም ሰው ሀላፊነት ስለማይወስድ ወደ እስር ቤት እየሄደ ነው ወደ እስር ቤት የሚወስደው ባቡር ውስጥም የሚገኙ ሰዎች እሱን ለመደብደብ ይነሳሉ ፓታንም በመጀመሪያ የሚችለውን ያክል ሰው ይመታል የሰዎቹ ቁጥር ግን የማያልቅ ሲሆንበት ይሸነፍና በመሬት ላይ ይወድቃል እስረኞቹም ሊገሉ ሲሉ ታይገር የተባለው የፓታን ጓደኛ ይመጣል። ታይገርም ልክ እንደ ፓታን ሀያል ስለሆነ የሚገኙት እስረኞችን ይገላቸውና ያመልጣሉ ወደ እስር ቤት የሚወስደው ባቡር ሀዲድ ማደጋ ጋጥሞት ስለነበረ ባቡሩ አሁን ላይ ወደ ገደል ውስጥ እየወደቀ ነው ፓታንና ታይገርም ከባቡሩ ላይ ዘለው ሀዲዱን በሚያስ ህይወታቸውን ያተርፋሉ ፊልሙ ወደ ናንዲ ጋር ይመለሳል ናንዲ ከስራ ጋር ወደ ቤት እየሄደች ነው ከባልደረባ ዋጋ ሆናም ወደ ቤቱ እንደደረሱ ፓታን ወደ እሷ ጋር ይመጣል ፓታንም ሽጉጥ በእሷ ላይ እየደቀነ ጂም እውነቱን እንደሆነና እሷ ካሃዲ እንደሆነች ይነግራታል ናንዲኒ ምንም ፍራቻ ሳይታይባት እሷ እንዳልሆነች ና ታይገርን የላከችው እሷ እንደሆነች ነገረችው ፓታንም የዚህን ሰዓት ይረጋጋእና ከናንዲኒ ጋር ስለቀጣይ እውቅድ ማውራት ይጀምራሉ ለፓታንም ሩቢና በፓሪስ እንደምትገኝ ነገረችው እሷ ያለችበትን አካባቢን ፎቶ ከሰጠችው በኋላ እሱ ላይ ለፈጸመችው ክህደት ዋጋ እንዲያስከፍላት ነገረችው ፓታንም ሩቢና የምትገኝበት ቦታ He እሷንም አፍኗት ወደ አንድ ሆቴል ይወስዳታል ሩቢናም በተረጋጋ ስሜት ውስጥ ሆና ለፓታን ስለተፈጠረው ነገር ማስረዳት ጀመረች ከጂም ጋር የነበራቸው እቅድም ፍጹም የተለየ እንደነበር ና በስተ መጨረሻ እሱ እንደከዳትም ነገረችው የህንድ ጠላት ከሆነው ከጀነራል ቃዴር ጋር ተመሳጥሮም እሷን እንደከዳት ነገረችው የመጨረሻ እቅዳቸውን ቫይረሱን በመጠቀም የህንድ ህዝቦችን ማጥፋት እንደሆነም አውቃለች አሁን ላይም ቫይረሱ የሚገኝበትን ላብራቶሪ እንደምታቅ ነገረችው የህንድ ህዝቦችን መጥፋት ከመጀመራቸው በፊት እነሱም ማዳን እንዳለባቸውም ለፓታን ነገረችው ፓታንም በሩቢና ሀሳብ ስማማ ና ሩቢና ወደ ጂም ጋር ትሄዳለች በጂም የተያዘ ሳይንቲስት ዶክተር ሰሃኒ ማሁሌ ቫይረሱን በአንድ ቃ ውስጥ ማስቀመጥ ችሏል በዚህ ክብ ቅርጽ ባለ ቃ ውስጥ የተቀመጠው ቫይረስን በአንድ ጊዜ በርካታ ሰዎች እንደሚያጠፋም ነገረው ዶክተር ሰሃኒም ለጂም ይህንን ነገር ከማድረጉ በፊት በደንብ እንዲያስብበት ነገረው ለሀገሩ ይህን ያህል ጭካኔ ማስፈላጊ እንዳልሆነም ተናገረ ጂምም ላለፉት ብዙ ዓመታት እንዳሰበበት በመናገር ቫይረሱን በትክክለኛ ቦታ እንዲያፈነዱ ትእዛዝ ይሰጣል ሩቢናም ጂም እንደወጣ በላብራቶሪ ውስጥ የሚገኙትን ሰዎች መደብደብ ጀመረች ለዶክተር ሰሃኒም ቫይረሱን እንዲሰጣት ጠየቀችው የዚን ሰዓትም ጂም ወደ ላቦራቶሪው ተመልሶ ይመጣል በላቦራቶሪው ውስጥ የሚገኙትን ሁለት የዶክተር ሳሃኒን ረዳቶችና እሱንም ይገለዋል ወደ ሩቢናም በሚተኩስ ሰዓት ራሱ ማዳን ትችላለች ቫይረሱንም ይዞ በበረዶ ላይ ማምለጥ ይጀምራል ፓታንም አንድ ችግር እንደተፈጠረ ስለገባው እሱን በሞተር መከተል ይጀምራል ጂምም አሁን ላይ ብቻ አይደለም ኮሮኔል ቃዲር ያዘዘለት በርካታ ሰዎች በዙሪያው አሉ እነዚህ ሰዎችም ፓታንን ማዘናጋት ይጀምራሉ ጂምም አጋጣሚውን በመጠቀም ከፓታን አምልጧል ሩቢናም በበረዶ እየተንሸራተተች ቫይረሱ ከ ከጂም ላይ መውሰድ ትችላለች ጂምን በሩቢና መሸነፍ ስላልፈለገ የእጅ ቦምብ በበረዶ ላይ ያፈነዳል ሩቢናም በፍንዳታው ምክንያት በበረዶ ውሃ ውስጥ ትወድቃለች አሁንም ድረስ ግን ቫይረሱ በእሷ እጅ ይገኛል ፓታንም ወዲያውን ይመጣና ሩቢናን ከውሃ ውስጥ ያድናታል ቫይረሱንም ለናንዲን ይሰጣታል የዚህን ሰዓትም ጂም በቪዲዮ ጥሪ ወደ እነሱ ጋር ይቀርባል እስካሁን እየተደረገ ያለው ነገር በሙሉ የእሱ እንደሆነ ተናገረ ፓታን ወደ እነሱ ጋር ይዞ የሄደው ቫይረስ የውሸት ቫይረስ ነው እውነተኛው ቫይረስ በብዙ ቃዎች ተከፋፍሎ በየቦታው እንደተበተነም ተናገረ ቤተ ቤተሙከራ ውስጥ የሚገኘው እነናንዲኒ ለበሱት ልብስን በቫይረሱ ተበክሏል። እነናንዲኒም ከቤተሙከራ ውስጥ የሚወጡ ከሆነ ህብረተሰቡ ሰቡ ባንድ እንደሚበከልና እንደሚሞትም ተናገረ። ኮረኔሉ ታራና ፓታንም ወደ ቦታው ይመጣሉ። ናንዲኒም ጂም የተናገረውን ነገር በሙሉ ነገረቻቸው በአጠቃላይ የነሱ ህይወት መጨረሻ መዚ ጋር እንደሆነ ተናገረች ፓታንም ናንዲኒ ና ሌሎቹ በቫይረስ የተበከሉ ሰዎች የሚገኙበት ቤተ ሙከራ ፈንድቶ ሲቃጠል ተመለከተ በድጋሚም ጂም በቪዲዮ ወደ እነሱ ጋር ይመጣል እንደ ናንዲኒም ሁሉም ሰዎች ከሚሞቱ ቀላል ድርድር እንደሚያቀርብላቸው ተናገረ ድርድሩም በህንድ ድንበር ላይ የሚገኙት ወታደሮች እንዲነሱና ና የፓኪስታን ህዝቦች ወደ ህንድ እንዲገቡ ማድረግ ነው እንዲህ ባለ ሁኔታም የህንድን መሬት በማስወሰድ ህንድን ለመበቀል ወስኗል ሀሳቡ ከተስማሙ ቫይረሶቹ እነሱንም ስለሚጎዳቸው ያጠፋቸዋል በሀሳቡ የማይስማሙ ከሆነ ግን ቫይረሶቹ በህንድ ከተማ ውስጥ ሙሉ በሙሉ ይበተናሉ ጂምም ወደ ቃዲር ጋር ይሄድና ቫይረሶቹ የሚበተኑበትን ቦታ ያሳየዋል ቃዲርም ቫይረሶቹን ለመበተን የተመረጡት ቦታዎች ሲመለከት ወደ ፓኪስታን እንደሚጠቁ አስተዋለ ቃዲርም ጂም ባለው መንገድ ቫይረሶቹ ከተሰራጩ ቀስ በቀስ ወደ ፓኪስታን መምጣታቸው እንደማይቀር አወቀ ቃዲርም ቫይረሱን በመበተን ጉዳይ ላይ ያመነታል ጂምም በቃዲር እናደደና አንቆ ይገሉ ይሞክራል ያለውን ሁሉ እንደሚያደ እንዲያደርግ ና በአሁኑ ብቻ ምረት እንዲሰጠው ለመነው ጂምም ለቃዲር ከዚህ በኋላ ቢያመነታ እንደሚገለው በመናገር ይተዋዋል የበንዲ እንዳለ ፓታን ና ሮቢና የጂም ሰዎችን መግደል ጀምረዋል ፓታን ና ሮቢናም ጂም ወደሚገኝበት ቤተ ሙከራ ውስጥ ይገባሉ ጂምም የሁለቱን ሰዎች መምጣት ሲመለከት ይገርማል። ለፓታንም ከእናንተ የተሻሉ ወታደሮች በእኔ ዙሪያ ያሉ እንደራደር በማለት ሀሳብ ያቀርብላቸዋል እነ ፓታን ሳይስማሙ ከቀሩ ግን በሱ ወታደሮች እዚሁ ሞተው እንደሚቀበሩም ነገራቸው እነ ፓታን ግን በእሱ ሀሳብ ስላልተስማሙ በሁለቱ ሰዎች መካከል ጦርነት ይጀምራል በተኩስ ልውውጡም ከፓታን ሰዎች አንደኛው ይሞታል ጂምም የሚበርበትን ማሽን በመጠቀም ከእነሱ ያመልጣል ፓታንም እሱን ተከትሎት ይሄዳል ሩቢናም ቫይረሱ የሚገኝበትን ቦታ ስለምታቅ የተለያዩ ሰዎችን እየገደለች ወደ ቦታው ትሄዳለች ወደ ቦታው ስደርስ ግን በሚያሳዝን ሁኔታ ቫይረሱ አልነበረም ነገሩንም ለፓታን ተሳውቀዋለች ከጂም ሰዎች መካከልም የተረፈውን አንደኛውን ስለ ቫይረሱ መጠየቅ ጀመረች ከጂም ሰዎችም የተለያየ መረጃ ተሰበስብና ቫይረሷ ሁሌ በአውሮፕላን ውስጥ እንደሚገኝ ያወቀች። ለኮሮኔል ሉትራም የበረራ ኮድ ሰባ 72 ን እንዲያስቆማዘዛቸው ሉትራም የተባለውን አውሮፕላን ካገኘ በኋላ ከአብራሪዎቹ ጋር መነጋገር ይጀምራል አውሮፕላኑንም በህንድ መሬት እንዳያሳርፉት እና ይዘውት ወደ ሌላ ቦታ እንዲሄዱ ነገራቸው የበንዲ እንዳለ ጂም ፓታን የእጅ ለእጅ ፍልሚያ ወስጥ ናቸው ጂምም የሌሊት 72 በረራን የሚቆጣጠረውን ሪሞት በእጁ ላይ ያሳያው ይህንንም መቆጣጠሪያ ከሱ ላይ ከወሰደ ቫይረሱን አሁን ላይ ማስቆም እንደሚችልም ነገረው ፓታንም መቆጣጠሪያውን ለመውሰድ የተወሰነ ደቂቃ ብቻ ነው ያለው መቆጣጠሪያውንም ከጂም ላይ ለመውሰድ ከሱ ጋር መጣላት ይጀምራል በጠላቸው መካከል ጂም ፓተርንን በጩቤ ይወገዋል የዚህን ሰዓትም ፓታን ፈገግ እያለ ይመለከተዋል ጂምም ተከሻው ላይ ያለውን መቆጣጠሪያ በሚመለከት ሰዓት በፓታን እንደተወሰደ አወቀ መቆጣጠሪያውንም ከፓታን ላይ ለመውሰድ ሲሞክር ከቤት ውጭ ይወድቃል ፓታንም የቫይረሱን ስርጭት ካስቆመ በኋላ ጂምን እንዲወድቅ ያደርገዋል የምርመራ አባላቶች ባጅ የሆነውንም ከሱ ላይ ይወስድና በናንዲ ቢሮ ውስጥ ያስቀምጠዋል በመጨረሻው ትዕይንት ላይም ኮረኔሉ ታራ ወደ ፓታን ጋር ሄዷል ለእሱም አዲስ የምርመራ ፋይል ይሰጠዋል ይህንንም ምርመራ የሚያደርገው ከታይገር ጋር እንደሆነ ሲነገረው ፓታን በጣም ይደሰታል ታይገር ጋር ከሄደም በኋላ ስለ ምርመራው ነገረው ከታይገርም ጋር ተስማምተው ወደ ምርመራው ሲሄዱ ፊልሙ ያበቃል ፊልሙ ከተመቻችሁ ላይ ካርጉት ለቻናላችን አዲስ የሆናችሁ ሰዎች ደግሞ በሌላ ጊዜ እንደዚህ ያሉ ምርጥ ምርጥ ፊልሞችን ለማግኘት ቻናሉን ሰብስክራይብ በማድረግ እና በተን በመጫን ቤተሰብ መሆን ትችላላችሁ